በተለያዩ ተቋማት ስም የተዘጋጁ ሐሰተኛ ማተሞችና ሰነዶችን በቁጥጥር ስር ማዋሉን ፖሊስ ገለጸ። ሳጅን ፈለጉ ሻሻግሬ ዝርዝር አላት። ሐሰተኛ ማህተሞችንና ሰነዶችን ሲያዘጋጅ የነበረው ግለሰብ በቁጥጥር ስር የዋለው በኢካ ክፍለ ከተማ ወረዳ 5 ልዩ ቦታው ሾላ በክተራ ተብሎ በሚጠራው አካባቢ ነው። የኢካ ክፍለ ከተማ ፖሊስ መምሪያ የወንጀል መርማሪ ሆኖስ ሳጅን ቻሊ መኳንን እንደተናገሩት ፖሊስ ከህብረተሰቡ የደረሰውን ጥቆማ መነሻ በማድረግ በተጠርጣሪው መኖሪያ ቤት በተደረገ ፍተሻ በተለያየ ተቋማት ስም የተዘጋጁ ቲተር ክብ ማህተሞችና ሰነዶች ሊያዙ መቻላቸውን ገልጸዋል። ከመኖሪያ ቤቱ ውስጥ የተለያዩ ሰነዶችና ማህተሞች ተገንተውበታል። ከዛ ውስጥ የሀገር አቀፍ ፈተና መልቀቂያዎች የ10ኛ ክፍል ፈተና መልቀቂያዎች ውጤቶች የሁለት ግለሰቦች የተገኙ አሉ። ሌላ ከበቂርቆስ ክፍለ ከተማ ወረዳ 9 የመሸኛ ደብዳቤ የሚል ባንድ ግለሰብ የተሰራ መሸኛ የተዘጋጀ ተገንተውበታል። ሌሎች ማህተሞች አሉ። ከማህተሞቹ ውስጥ ለምሳሌ ያክሎቹ የአዲስ አበባ ከተማ አስተዳደር የጉልሌ ክፍለ ከተማ ምድብ ችሎት ክብ ማህተም እና የራስጌ ማህተም የክፍለ ከተማ መሬት አስተዳደር የመሬት ልማት እና አስተዳደር ክብ ማህተም በድሮ የክፍለ ከተማ ወረዳ 14 የወሳኝ ኩነት ጽህፈት ቤት ክብ ማህተም የተገኘበት አሉ። ሐሰተኛ ሰነድን በመጠቀም የትምህርት ደረጃና ሙያ ሳይኖራቸው በተለያየ ስራ መስክ የሚቀጠሩ ግለሰቦች ስላሉ ተቋማት የሚቀጥሯቸውን ሰራተኞች ለቦታው ብቁ መሆናቸውን አረጋግጠው በመቅጠር የሐሰተኛ ሰነድን ስርጭት መከላከል ይገባል ሲሉ መርማሪው አሳስበዋል። ቀጣሪ መስሪያ ቤት ወይም ሴክተር መስሪያ ቤቶች የየራሳቸውን ጥንቃቄ አድርገው የት እንደተማሩ እንኳን በማስረጃ የተደገፈ አስደግፈው ቅጥራቸውን ቢያካሄዱ ነው የተሻለ ይሆናል ብዬ አስባለሁ። በሌላ በኩል በአዲስ ከተማ ክፍለ ከተማ ወረዳ 1 ልዩ ቦታው ምዕራብ ሆቴል አካባቢ አንድ ግለሰብ በተለያየ ተቋማት ስም በተዘጋጁ ሐሰተኛ ሰነዶች እየተገለገለ ገንዘብ በመቀበል ለተለያየ ግለሰቦች ዋስ ሆኖ የጥበቃ ስራ ሲያስቀጥራቸው መቆየቱ በቀረበ ጥቆማና በምርመራ ተረጋግጧል። የክፍለ ከተማው ፖሊስ መምሪያ ይህንን ግለሰብ በቁጥጥር ስር አውሎ ባከናወነው የምርመራ ስራ ተመሳሳይ ተግባር የሚፈጽሙ ሌሎች 3 ግብረ አበሮችን በመያዝ ምርመራ እያጣራ ይገኛል።